ሰበር ዜና ይህ በመሰሉ ላይ የምትመለከቱ ግለሰብ 9 ሰው ገለው 4 ሰው ወቅቶ ወደ 80 የሚጠጉ ሴቶችን ደፍሮ የጠፋ ሰው ስለዚህ ግለሰብ ካገኛችሁ ቶሎ ለፖሊስ በመጠቆም ራሳችሁን ጠብቁ ልዩ ምልክት ጥቁር ኮፍያ ያረጋል ካገኛችሁ ሊገላችሁ ስለሚችል ራሳችሁን ጠብቁ ይሄን ነው የምፈልገው ኦ እንትን እኔ ግን አድናቂ ነኝ ወነት ምን ሆንክ ነው አድናቂ ነኝ አጥ ነው ቁልፍ እኮ ነው ይጋ ነው ቀረጭ ቀረጭ አረ እኔ መከለከለው እንዴ ነው አው ኮንዴ ለምን ደሙ ከርብ ይሆናል አንድ ደስ የሚለኝ ነገር እንገራችሁ በጣም ቁም ነገር የሚመስለኝ ነገር ዜና የሚባለው ነገር ይውል ኖርማሊ በምትሰማበት ጆሮ ከህብረተሰቡ ጋር በምትግባባበት ጆሮና አፍ ምትሰማ ከሆነ ነው ዜና የሚሆነው አለበለዚያ በጣም ዊርድ የሆነ ዜና ይሆናል ሰሞኑን አንድ ቲቪ ደቡብ ላይ ተከፍቷልና ዜናውን ስለ ኳስ ምናምን ሲያነቡዝም ብዬ ልጋብዛችሁ ባርሴሎና ስመቸው ቡልቸው ክብዳ ሰውዬ ማለት ነው ቆሙ ሜሲ አልአከጠ ኮርና ካሴ ቀላቸው ቀሸነ ፊላሚኒ ጠጠቸው ጠጣበ ከሴ ቀዳ ካደ ልቸው ዜና መካከለኛ ምስራቅ ልቸው ምናምን ቫይብሬሽን አለው በየምን እሺ አትቸሽ ከሚያመኝ ከሚነሳኝ ጤና ምን ከሚነሳኝ ጤና የታባቱ ክብሬ እንዳልሽው ይውና ምን ካንቺ አይበልጥም ያለው አንቺ የህይወቴ ቃል አጋኑ ግስ እንደሌለው አረፍ ተደገር ህይወቴ ቃል አንቺ ባዱናት ውዴ ልቤ ቤት ይደፋል ነው ጥያቄ መልከተን የሚያስተውሰኝ ውበትሽ ሆነ ውዴ ገና እንዳየውሽ ሆነ ነበር ልቤ ቤት የመጣው ፈገግ ስትይማ ቤቱ ፍርስርስ ወጣ ውዴ የልቤ ቤትማ ገና እንዳየው ሆነ ፈርሶ ለለማት አስፋልት ሆነ እኔ ደግሞ ኮድድኩ ወደድኩ ነው ለዚህ ነው ሱወለደ አያቴ እመጫት ብሎ ስም ይወጥልኝ ውዴ አንተ ራስህ እኮ ውበትህ ሁለነ ጥብከ ሰረዝን ያስነቃል አንተን ያገኘውበት ቀን የሰዋሰው አምላክ ይመስገን ውዴ ስላንቺ ሰዋራውስ ኩባያው ዘይቢ ነው ሞሮ ነጠላ ሰረዝ ላይ እንዳሉት ሁለት ነጥቦች አይለያየን የስነቃል አምላክ አሜን ውዴ ፈጣሪ ብሎ እንዳንተ ስነኝ ስነኝ የመሳሰሉ ልጆች ምን ወልደን ስማቸው ማልነላቸው ወንድ ከሆነ ስነልሳን ሴት ከሆነች ደግሞ ነጠላ